Bye.
እንደምን ዋላችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። አሁን እንደተነገረው የቅዱስ ገብርኤል እና የአባታችን የአቡነ ተክለሃይማኖት ቤተክርስቲያን የህንጻ ሰሪ ኮሚቴ የፈንድራይዚንግ ክፍል አንድ ዝግጅት አዘጋጅቷል። ሁላችሁም እንደምታስታውሱት በኤፕሪል 25 አጋፔ በሚል አንድ ዝግጅት አዘጋጅቶ ነበር። ውጤቱም ጥሩ ነበር። እግዚአብሔር ይስጥልን ሁላችሁም ለተሳተፋችሁ። አሁንም ለሁለተኛ ጊዜ ቀዳሜ የፊታችን ቀዳሜ ዝግጅት አዘጋጅቷል። ይሄም ዝግጅት በውስጡ ያዘው በመሪ ቃል ኢትዮጵያዊነት፣ ክርስትና እንዲሁም ስደት የሚሉ እንትኖችን ይዞ ነው በዛ ላይ የሚያቀርበው። ብዙ የተለያዩ ዝግጅቶች አሉ። ስነ ጽሁፎች ይኖራሉ፣ ድራማ ይኖራል፣ እንዲሁም ምግብ አለ። የዚህ ሀገር ዜጎችም ተጋብዘዋል። ልምድ ያላቸው ኢትዮጵያ ተወልደው አድገው እንደገና ወደዚህ ሀገር አገራቸው ላይ ሲመጡ ራሳቸው ልክኛ እንደተሰማን የስደተኛነት ስሜት የተሰማቸው አሉ። እነዚህ እንግዳችን ይሆናሉ። በአማርኛ ልምዳቸውን እና የተሰማቸውን ያካፍሉናል ማለት ነው። እነዚህ ከፕሮግራሙ ጥቂቶቹ ናቸው እና የመግቢያው ዋጋ 200 ክሮነር ነው። ያው ምግብ በነፃ ነው። ህፃናት መግቢያም ምግብም በነፃ ነው። እና እንግዲህ እኛ በአቡነ ተክለሃይማኖት ስም በቅዱስ ገብርኤል ስም ዝግጅት አዘጋጅተን እናንተን እንጋብዛለን። ትኬቱን በመግዛት እንግዲህ ስጦታችሁን ልክ ሌላ ቦታ ልደት እንደተጠራችሁ ያለ ስጦታ ይሰጥምና እናንተም በእኛ ባዘጋጀነው ዝግጅት ትኬቱን በመግዛት ስጦታችሁን እንድትሰጡን እንለምናለን። ስለዚህ አሁን ትኬት የያዛችሁ እህቶቻችንና ወንድሞቻችን በየሰው መሃል እየገባችሁ 200 ክሮነር ብቻ ሁላችሁም እንደምትገዙ ተስፋ አደርጋለሁ። መልካም በዓል ይሁንላችሁ። እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልን። ምናልባት ከሩቅ አካባቢ ለመጣችሁ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ወገኖች እንኳን አደረሳችሁ አደረሰን። እንከሰ ንበው ውስተ አብያትሁ ለእግዚአብሔር ወንሰግድ ውስተ መካንሃ በቆመ እግረ እግዚእነ። በዚች በተሰጠችኝ በአጭር ጊዜ ውስጥ የምንማማርበት ስለ መስቀሉ፣ ስለ ነገረ መስቀሉ የምንነጋገርበት ቅድም በዲያቆኑ የተሰበከውን መዝሙረ ዳዊት 131 ላይ ያለውን መነሻ በማድረግ ነው። እንግዲህስ ወደ ቤቱ እንግባ፣ እግሩ በቆመበትም እንሰግዳለን ይላል ነቢየ እግዚአብሔር ዳዊት። ዛሬ ሁላችንም በዚህ ቦታ የተሰበሰብንበት የተገኘንበት ከተለያየ ቦታ መጥተን ስለ ነገረ መስቀሉ ስለ በዓለ መስቀሉ ስናከብር የተገኘንበት ይሄ በዓል ዛሬ ሃይማኖታዊ ብቻ ሳይሆን ብሔራዊ፣ ባህላዊ፣ ሃይማኖታዊ ሁሉንም አጠቃሎ የሚገኝ ታላቅ በዓል ነው። ስለዚህ በዓል ዛሬ ሳይሆን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት ቀደም ብሎ በ900 ዓመተ ዓለም አካባቢ የነበረው ታላቁ ነቢይ ነቢየ እግዚአብሔር ዳዊት በመዝሙሩ ትንቢቱን ቀደም አድርጎ ተናግሯል። እንግዲህስ ወደ ቤቱ ወደ እግዚአብሔር ቤት እገባለሁ ወይም በዚያ እግሮቹ በቆሙበት እሰግዳለሁ ብሎ ስለ መስቀሉ ስለ ነገረ መስቀሉ በትንቢቱ ተናግሮ ነበር። ዛሬኛ
በዚህ ወታ ላይ ተነግረን ተገይተን መስቀል አብርሃ በከዋክብት አሰርገው ሰማይ መስቀል አበራ በከዋክብት አሰርገው ሰማይ በሰማይ የሚያበሩትን ከዋክብት እንደምናያቸው ያሸበረቁትን ከዋክብት እንደምናያቸው መስቀሉም እንደዚያ አበራ እንደዚያ ያሸበረቀ ይያለ ታላቁ ሊቅ ቅዱስ ያሬድ እንዳመሰገነው እኛም ዛሬ ባለባበሳችን አሸብርቀን ሃይማኖታዊ ባህላዊ ብሔራዊ የሆነውን የመስቀልን በዓል በዚህ ተገይተን እንደምናከብር ቀደም ሲል በትንቢት ተነግሮ ነበር። መስቀል ለዓለም ብርሃን እንደሚሆን መስቀል ለሰው ልጆች ቤዛ እንደሚሆን መስቀል በመድኃኒታችን በኢየሱስ ክርስቶስ እንደሚቀደስና የሰው ልጆችን በመስቀሉ ነፃ እንደሚያወጣ ቀደም ብሎ ተነግሮ ነበር። መስቀል የዓለም ብርሃን ነው። መስቀል የቤተ ክርስቲያን መሰረት ነው። መስቀል ከሁሉም በላይ ነው ይላል ቅዱስ ያሬድ። ይሄ መስቀል ዛሬ ቅዱሳን ሊቃውንት አባቶቻችን የቤተ ክርስቲያን ሊቃውንት በብዙ መልኩ እንዳመሰገኑት አልነበረም። የመስቀልን ነገር ስንመለከተው ከመድኃኒታችን ከኢየሱስ ክርስቶስ ልደት በፊት ሐዋርያው ቅዱስ ያዕቆብ በገላትያ መልእክቱ ምዕራፍ 3 ላይ እንደተጠቀሰው መስቀል የመርገም ምልክት ነበር። በመስቀል ላይ የሚሞት ሁሉ የተረገመ የረከሰ በጣም የተጠላ ነበር። መድኃኒታችን ኢየሱስ ክርስቶስ የተጠላውን እንዲወደድ ማድረግ የረከሰውን መቀደስ የተሰደደውን መመለስ የወደቀውን ማንሳት ልማዱ ስለሆነ መድኃኒታችን ኢየሱስ ክርስቶስ በተናቀው ይናቅ በነበረው አይሁድ ይንቁት በነበረው የተረገመ ነው ብለው ይሉት በነበረው ላይ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተገይቶ የሰው ልጅ አዳነው። የሰው ልጅ ከወደቀበት አነሳው ከተገፋበት መለሰው። ታዲያ ዛሬ እኛ መስቀል የቤተ ክርስቲያን መሰረት ነው። መስቀል ብርሃን ለኩሉ ዓለም መስቀል የዓለም ሁሉ ብርሃን ነው። መስቀል ዛሬ ለኔና ለናንተ ብቻ ሳይሆን ለክርስትና ዓለም ሁሉ ብርሃን እንደሆነ ታላቁ ቅዱስ ያሬድ ሲገልጽ መስቀል የዓለም ብርሃን ነው ነው ያለ። መስቀል የዓለም ብርሃን ነው። መስቀል የቤተ ክርስቲያን መሰረት ነው። መስቀል የቤተ ክርስቲያን አምዷ ድዷ ጣራዋ ሁሉ መስቀል ነው ይላል። ይሄም ሆኑን ምን መለከተው ዛሬ በክርስትናው ዓለም ላይ አምልኮት በሚፈጸምበት ባናቱ ላይ መስቀል ያላደረገ የክርስትና ዓለም ተከታይ የለም። ለዚህ ነው እኛ መስቀልን እንመካበታለን። መስቀል ለነገስታት መስቀል ነገስታቱ የሚመኩበት ነው። መስቀል ጠላቶቻቸውን ድል የሚነሱበት ነው። መስቀል ኃይላችን ነው። መስቀል ጽናችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መድኃኒት ነው እያሉ ሊቃውንት አመስግነዋል። መድኃኒታችን ኢየሱስ ክርስቶስ በቀራንዮ ተሸክሞ የቀራንዮን አደባባይ ስለዞረበት በዚያ ላይ ደሙን ስላፈሰሰበት ሥጋውን ስለቆረሰበት የቀድሞ ጠላታችን ድል ስለነሳበት መስቀል መመኪያችን ነው። ቅድም በወንጌሉ ላይ በዮሐንስ ወንጌል ምዕራፍ 19 ላይ ሲነበብ እንደሰማችሁት ወደ መስቀሉ በሄደበት ጊዜ ነበር ምንድነው ያለው? እኛን እንደዋ እናትህ ለታላቁ ሐዋርያ ለቅዱስ ዮሐንስ ምን አለ? እነዋት እናትህ እነሆ ልጅሽ ብሎ አደራ ያስተላለፈበት በመስቀሉ ላይ ነበር። እኔና እናንተን
እናታችሁን ነዋት እነሆ ልጆችሽ ብሎ አደራ ያስተላለፈበት በመስቀል ላይ ነበር ያንን ጠላት የቀጠቀጠው በመስቀል ላይ ነበር ይህን መስቀል መድኃኒታችን ኢየሱስ ክርስቶስ ከተነ በላው ላይ ተሰቅሎ ደሙን ካፈሰሰበት በኋላ ከሰቀሉበት በኋላ ይህንኑ መልካም ሥራ የሚጠራጠሩ የክፉ ነገር ጠላቶች የመንፈሳዊ ጠላቶች የሆኑት ያን መስቀል እንዳይኖር ያዋራ የቆሻሻ መከመር ያደረጉት ለ300 ዓመት እንዳይታይ የሰው ልጆች እንዳይድኑበት ጠላት እንዳይሸነፍበት ክርስቲያኖቹ እንዳይመኩበት መስቀልን የቆሻሻ መጣ ያደረጉት ታዲያ ጊዜ ገብር ለእግዚአብሔር ነብይ እግዚአብሔር ዳዊት የእግዚአብሔር የሥራ ጊዜ አለው እግዚአብሔር ነገም ይሰራውን ዛሬ አይሰራው እኔና እናንተን በመስቀሉ ላይ ያዳነን በቀጠሮ ነበር ቀጠሮ ቀጥሮ ነው ያዳነን በ5500 ዘመን ተወልጄ አድንሃለሁ በአምስት ቀን ተኩል ነበር ያለ በቀጠሮ ነው ታዲያ መድኃኒታችን ኢየሱስ ክርስቶስ ደሙን ያፈሰሰበት ሥጋውን የቆረሰበት መስቀል ቆሻሻ ተጥሎበት አልቀረም እግዚአብሔር ሥራ ለሚሰሩ ሰዎች ሰጣ ሥራውን እንዲሰሩ ፈቃዱ የሆነላቸውን እግዚአብሔር ያዘጋጃል ዛሬ ሰዎች የተውትን ነገ የሚሠራ ያስነሳል ይህን መስቀል በኢየሩሳሌም ለ300 ዘመን ተቀብሮ የኖረውን እግዚአብሔር በጥበቡ በማይታወቅ ምስጢሩ እሌኒ ንግሥትን እግዚአብሔር አምላክ አስነሳ እሌኒ ንግሥትን አስነስቶ የእሌኒን ታሪክ ገባ ብለን ስናይ የሚገርም የሚደንቅ ነው ታሪኩን እንዳላበዛባችሁ እንጂ እሌኒ በእውነት በሚገርም ሁኔታ በጥሩ ሁኔታ አንድ ክርስቲያን አግብታ የምትኖር እናት ነበረች እግዚአብሔር የራሱ ጥበብ አለው ባለቤቷ ተርሚኖስ ይባላል በንግድ ዓለም ይኖር የነበረ ረጅም ጉዞ ተጉዞ እንዳሁኑ አውሮፕላን ባልተዘጋጀበት ዘመን የስድስት ወር የዓመት የሁለት ዓመት የንግድ ጉዞ ነበር ከባለቤቱ ተለይቶ ረጅም ጊዜ በንግዱ ዓለም ይኖር ነበር ከንግዱ ዓለም ቆይቶ ሲመለስ ከጓደኞቹ ጋር አንድ ነገር ተነጋገረ ምን አሉ ከጓደኞቹ አንዱ የሚገርም ነው ወገኖቼ እኛስ በሰላም ተመለስ ነገር ግን ሚስቶቻችን የላለምደው የላወደው ነው ምናገኛቸው አለ አንደኛው ሲናገር አንዱ ተርሚኖስ ምን አለ እኔስ ባለቤቴን እንኳን ደና ተመለስኩ እንጂ አልጠረጥራትም አላስባትም እንኳን በሰላም ተመለስኩ አለ አንዱ የእግዚአብሔር ጥበብ ነበር ምን አለ አንተ ያንተ ባለቤት ከማን ትበልጣለች የሔዋን ዘር አይደለችም አለ እኔ ሂጄ ወድጃት ለምጃት ብመለስስ አለ በዚህ ቃል ተገባቡ አንተ ሂደህ ባለቤቴን ወድሃት ለምዳሃት ብትመጣ ለዘመናት የቆየውበትን ወረቴን አስረክብሃለሁ ብሎ ቃል ገባ በዚህ ተነጋግረው ተለያዩ ያነጋዴ ሄደ ነገር ግን እንደተባለው እሌኒ ታላቅ እናት ታማኝ የሆነች ባሏ ከተለየ በኋላ ከማንም ጋር ተነጋግራ የማታውቅ ማንንም የማታናግር ነበረች የሰው መጣ እሷን ይፈልግ ነበር ነገር ግን እሷን ማግኘት አልቻለም የቤት ሰራተኛዋን አነጋገረ እንዴት ነው ላገኛት የምችለው አለ እሷ ማንንም ማነጋግር አታውቅም ማንንም አታናግርም አንተንም ልታናግር አትችልም አለችው እባክሽ አለ ሁለቱ የሚተዋወቁበትን አንድ ነገር ስጭኝ አለ ብዙ ገንዘብ ከፍልሻለሁ አለ በዚህ ሰዓት ይህንን ሳደግልሃለሁ አለች
ወደ ከተማ ወጣበልና ነጋዴዎች መጡ የብስረገጡ ይያልካውራልን ሰራተኛው ከዚህ በኋላ የነጋዴ በከተማው እየዞረ ወር የማውራት ጀመረ ነጋዴዎች መጡ የብስረገጡ ይያለ ያወራገብ በዚህ ሰዓት እቺ ሰራተኛ የሌኒ ሰራተኛ ምን አለች እመቤቴ አለች ነጋዴዎች መጡ ጻግራውት አይታሸሙ ምን አይዘጋጁ ምን ያለች ይሄን ማውራት ያዘሽ ማለት ከዚህ በኋላ ምን አለች ለኔ ሁሉንስ አንቺ አይደለሽም ታረጊው አለች ወደ በታጠቢያ ወደ ሰገነቱ ስትገባ ሁለቱ የሚተዋወቁበት ልዩ የሆነ የወርቅ ሀብል ወይም ምን ልበለው በዘመኑ ልዩ ነገር ነበር የሚያበራ በዚህ ሰዓት ታጥባ ወደ ሰገነት ስትወጣ ከዚያ ቦታ አረስታው ወጣሽ ነው የሚለው ታሪኩ ይቺ ሰራተኛ ይሄንን ከመካከል ሁለቱም ይተዋወቁበትን ሰርቃዛ ሄደች እግዚአብሔር ለእያንዳንዱ እውነተኞች ሁነን ከተገኘን እግዚአብሔር አምላክ ይጠብቃል ተርቢሮስ የሰው ያንን በወርቅ በብዙ ገንዘብ ከሰራተኛው አገስቶ ዞ ሄደና ሳየው አዘነ ይታያችሁ ባላደረገችው ወነተኛ ሳለች በውሸት ጻድቅ ሳለች በሃጣ በመጥፎ ሰው በመካከላቸው ያለውን ታላቅ ነገር ዞ ሄዶ ከሁለት አመት በላይ የቆየበትን ወረቱን አስረክቦ ተመለሰ ባለቤቱ በዚህ ሰዓት እኔና ረጋል ይታያችሁ የሰው ሲያየው አዘነ አምናት ነበር ከዳችኝ እወዳት ነበር ላችኝ አለ በዚህ ሰዓት ወደ ቤቱ ተመልሶ ሁለት አመት ባለቤቷን በናፍቆት ተጠብቀ ነበረች እሌኒ እንደጠበቀችው ሆኖ አልመጣም ባለቤቷ በዚህ ሰዓት ምንድነው ወንድሜ ትለዋለች የተማረች ነበረችና ተመክረዋለች ነገር ግን እሱ ሁሉ ጓደኞች ይደሰታሉ አንተ ግን ታዝናለህ ትተክዛለህ ምንድነው ችግሩ ትለዋለች እሱ እነሱ ቢያዝኑ ቢደሰቱ ወረታቸው በሰላም ገብቶላቸው ነው እኔ ግን ዘመናትን ያሳለፍኩበት ወረቴን ባህር አስቀርቶብኝ ነው እያለ ይናገራል እሷ የተማረች ነበረችና ምን ችግር አለ እንኳን አንተ ደና መጣ እንጂ የኔ ዘመድ ቢኖረኝ ከዚያም ብለን እናሟለዋለን አትዘን እያለ ትመክረዋለች የኢዮብን ቃል እየጠቀሰች እግዚአብሔር ዋበ እግዚአብሔር ነሳ እግዚአብሔር ሰጠ እግዚአብሔር ነሳ እያለ ትመክረው ነበር ነገር ግን እሱ በነገር ይናገራታል አንቺን ሁሉ ይወድሻል አንቺ በዚህ ዓለም እኔ ግን በከበርኩበት ሀገር ደይች በሰጠውበት ሀገር ለምኛ አልኖርም ብሎ ተነሳ ጉዞ ጀመረ እግዚአብሔር አምላክ ያዘጋጀው ምስጢር ስለነበር ከዚህ በኋላ የሐዋርያው የቅዱስ ጳውሎስን ቃል ተቅሳ ብሲ ወብሲ ተሙንቱ አሐዱ አካል ባልና ሚስት አንድ ቃል አንድ ናቸው አይለያዩም ደና ሳለ ወድጄ ኑሬ ዛሬ ስትቸገር አልለይም ከደረስክበት ደርሳለሁ ከወደቅበት ወድቃለሁ ከሞትክበት ሞታለሁ ብላ ተከተለችው ሌኒ ንግስ ከዚህ በኋላ አብረው ሲሄዱ እሱ በውስጡ ያመቀውን የሸፈነውን ነገር ገለጠው ምነው እህቴ አለ ስወድሽ ከዳሽኝ ጠላሽኝ ሳምንሽ ከዳሽኛል ምን አደረግኩ አለች እማታውቅ ያልበደለች ጻድቅ በዚህ ሰዓት አውጥቶ አሳያት ያልጠበቀችው ነገር ተከሰተ ያልጠበቀችው ይሄ እያንዳንዳችን ህይወት የሚያስተምር ነው ያልጠበቀችው ነገር ተከሰተና ደነገጠች በዚህ ሰዓት ሁሉንም ነገር ገልጻ ነገረችው ነገር ግን አልተቀበላትም ከዚህ በኋላ በቁመቷ ትልቅ ሳጥን አሰርቶ በይ ስራሽ አውጣሽ ስራሽ አድንሽ ብሎ በሳጥን ቆልፎ ወደ ባህር ጣላት ከዚህ በኋላ ጥበበ እግዚአብሔር የሌኒን ይወጣብቆ በባህር ኢዮብ ያማን ነው ታላቁ ነብይ ዳዊት ያለው እምን ያረጉ እስተ ሰማይ የኔ ያለውከ
ወደ ሰማይ በወጣ አንተ በዚያለ ወምን ይወረርኩስ ተቀላይ ይየኒ ሃሎከ ወደ ቀላዩ ወደ መቁብ ወርድም በዚያ አንተ አለ ሃለ ነብይ እግዚአብሔር ዳዊ ወደ ባህር ስንገባ አሷል ወደ ሰማይ ስንወጣ አሷል ወደ ጨለማም ስንወጣ የብርሃን አምላክ ነውና አሷል ከእሌኒ ጋር ወደ ባህሩ አብሮ ወረደ እግዚአብሔር አምላክ እግዚአብሔር በደል ካልሰሩ ያጠፋ እግዚአብሔር ይጠብቃ እሌኒ ይጠብቆ በሰላም ወደ ባህር ዳር ወስዶ አደረሳት በዚያ ሰዓት እግዚአብሔር አምላክ የፈቀደው የሚሰራው ሥራ ስለነበር የታላቁ ንጉስ የቆስጠንጢኖስ አባት ቁንስታ የሚባለው ያን በዚያ አካባቢ ያስተዳድረው የነበረ አገር ስለነበር ያን ሰዓትን ሰዎች አግንተው ሲያቀርቡለት ሲያያት ልዩ ልዕልት የሆነች ንግስት እሌኒ ከዚህ በኋላ እሌኒን ታሪኩን ለማሳጠር የትዳር ጓደኛ አድርጎ ወሰዳት እሌኒ ክርስትና ህይወት በውስጧ ተስሎ ስለነበር መስቀሉ በውስጧ ተስሎ ስለነበር የክርስቶስ መስቀል በውስጧ ስለነበር መስቀሉን በውስጣችን ነው መሳል ወገኖቼ እናና መስቀሉን በውስጣችን እንሳለው በውስጣችን እንሸከመው ተሸክመው ስለነበር ያ ሃይማኖት እንኳን ሃይማኖቱ ካህዛ ወገን የሆነ ሲያገባት እሷ ግን አንድ ቃል ነበር ያስገባችው ሐሱም ተወልደውን ክርስቲያን እንደምታደር ቃል ገብቶላት ነበር ታላቁ ንጉስ ቆስጠንጢኖስ ተወለደ ከዚህ በኋላ የክርስትናውን ህይወት ያስተማረች ታሪኩን እየነገረች አሳደገች ታውቃላችሁ ሁላችንም የቤተ ክርስቲያንን ታሪክ ስናነብ ቆስጠንጢኖስ በነበረበት ዘመን ክርስቲያኖች የታጸዋ አብያተ ክርስቲያናት የትራሃዋ አብያተ ጣዖታት ለክርስትናው ዓለም የመከራ ዘመን ነበር ያ ዘመነ ሰማይታት ክርስቲያኖቹን አንበሳም ይታገሉበት ችግር የሚደርስባቸው በእሳት የሚቃጠሉበት ዘመን ነበር ለመጀመሪያ ጊዜ ቆስጠንጢኖስ ሲነግስ ነው ክርስቲያኖች ነፃ የወጡት ወገኖች የክርስቲያን ዓለም የነፃነት አርማ ነው ቆስጠንጢኖስ የእሌኒ ከእሌኒ አብራክ የተገኘው ሁልጊዜ ከመልካም ሰዎች የሚገኙ መልካሙ ነው ይገኛሉ ወገኖች ታዲያ ቆስጠንጢኖስ እግዚአብሔር አምላክ በሃያ ዓመቱ ነበር ወደ ንግስና ያመጣው አባቱ ሙቶ በሃያ ዓመቱ ነበር የመጣው በዚያ ዘመን ሮም ታላቅ መንግስት ነበረች ኢየሩሳሌምን ትገዛ ነበር ከዚህ በኋላ እሌኒ ልጇ ነገሰ ለክርስትናው ዓለም አወጀ አብያተ ክርስቲያናት ይከፈቱ አለ ሁሉንም ለክርስትናው ዓለም ነፃነት ሲሰጥ እሷ በልቧ ስላው የነበረውን መስቀል ነበር ታስብ የነበር ልጅ አለች መስቀሉ በልቧ ነው አስለ ነበር በኢየሩሳሌም ነበር የተጓዘው እሱም በዘመኑ ንጉስ ስለነበር የፈለገችውን አሟላና ወደ ኢየሩሳሌም ላካት ከዚህ በኋላ በዚያ ዘመን እንግዲህ ታያችሁ የ300 ዘመን ርቀት ታሪክ 300 ዘመን እነሱ ሃሉቱ ተራራዎች 3 ተራራዎች ነበሩ በዚያ ሰዓት እሌኒ ንግስ ዘር ጠፍቷል የለም አስፈለገች በኢየሩሳሌም በዚያ ሰዓት አንድ ደግ ሰው ኪራኮስ የሚባል ሰው ተገኘ እሱ ምን አላት ከነዚህ ከ3ቱ ተራራዎች በአንደኛው ነው ይያሉ ይነግሩን ነበር አባቶቻችን አረጋዊ አንጋ ገይሰ ደስ ይዛ ስሙ ኪራኮስ አንድ አረጋዊ ነበር አንጋ ገይሰ ወደዚያ ተራራ ከእሌኒ ጋር አገሰገሰ ከዚህ በኋላ ከነዚህ ተራራዎች በአንደኛው ነው ብለውና ለአባቶቻችን ከዚህ በኋላ ጣና አሰበሰበች እሌኒ ንግስ እጣኑን ጸሎተ ስርዓተ ጸሎት አስፈጸመች በዚህ ሰዓት ይሄን እጣን ጸሎት አድርገው ጸሎቱን ፈጽመው እጣኑ ሲያጨሱት ከ3ቱ ተራራዎች ላይ ዘጣናን ጸረ ሰገደት ይዝ እጣኑ
ያም እፀ መስቀሉ ወዳለበት ሰገደ ዛሬ እኔና እናንተ መስቀሉ ወደ ታረፈ እንላለን ይሄ ነው መለሻችን ሰይጣን አንጸረ ሰገደጥ ከዚህ በኋላ ምራን የሆነው መስቀሉ ዳረፈበት ያጻድቅ ክራኮስ በሷ አነሳሽነት እሊያኒ ንግስት ግቡ አደረሰላት ከዚህ በኋላ ያጣን ዘይጣን አንጸረ ሰገደጥ ከዚህ በኋላ ማስቆፈር ጀመረች በመስከረም ጀምራ በመጋቢት ጸመስቀሉ አገኘች እንግዲህ እግዚአብሔር አምላክ ይህንን እነሱ ዘደፈኑ አይሁድ በጎልጎታ ያይሁድ የቀበሩት መስቀል እኔና እናንተ ሄዳንበት መስቀል ዛሬ ተገኘ ታዲያ ወገኖች እግዚአብሔር አምላክ እያንዳንዳችን የለመነውን ያደርጋል ያሰብነውን ያስፈጽመናል እሊያኒ ንግስት ብዙ ችግር ይደርስባትም እውነተኛ ስለነበረች በእውነት እውነት ስለሆነ መሰረቷ ሁልጊዜ የክርስቶስ መስቀል በውስጧ ተስሎ እስከ መጨረሻው ተከትሏት ስለነበር የተቀበረውን መስቀል አገኘችው ወገኖች ዛሬ እኔና እናንተም የተቀበረውን ለማውጣት መጣር አለብን የሚያውትን መቅበር አይደለም ወገኖች ዛሬ መስቀሉን ዘደፈኑ አይሁድ የሚቀብሩ ብዙ ናቸው እኔና እናንተ ሄዳንበት ነፃ የወጣንበት ነቢዩ ኢሳይያስ በምዕራፍ 61 ላይ ምን ይላል እኔ ይላል ለድሆች ነፃ ለተገፉት ነፃነትን እሰብክ ዘንድ ለድሆችም የምስራችን እናገር ዘንድ የወደቁትን አነሳ ዘንድ እኔ ልኮኛል ይላል ክርስቶስ የተገፉትን ያዳነው በመስቀሉ ላይ ነው ወገኖች ዛሬ እኛ በተለይም ኢትዮጵያውያን ለመስቀሉ መነሻዎች ከሌላው ዓለም እውነት ለመና መነሻዎች ታሪኩን በበለጠ እናስታውስ እምንተረጉም እምናደር በግንባራችን በሰውነታችን በልብሳችን ሁሉ የመስቀሉ ስዕል የተሳለብን በልቦናችንም ሊሳልብን ይገባል ወገኖች ክርስቶስም ሲያስተምር ዘይጾረ መስቀለ ሞቴ እይክል ይጸመደኝ መስቀለ ሞቴን ተሸክሞ ያልተከተለኝ የኔ ሊሆን አይችልም ታዲያ እኔና እናንተም ዛሬ መስቀለ ሞቱን ተከትለን ሞቱን ሳይሆን ሕይወቱንም ተከትለን እንድንድንበት እግዚአብሔር አምላክ ይርዳል በዚህ ዛሬ በዚህ ተሰብስበን ነቢየ እግዚአብሔር ዳዊት ወይሰግዱስ ተመካን ሀበቆመ እግረ እግዚእነ የጌታችን እግር በቆመበት በዚያ ሰግዳለሁ እንዳለው ዛሬ መስቀሉ በቆመበት እኔና እናንተም ተሰብስበን ዛሬ ቀራንዮ ዛሬ ጎልጎታን እያስታወስን ነው ወገኖች ዛሬ በዚህ ቦታ ክርስቶስ በዚያ በጎልጎታ የደረሰበትን ችግር በመስቀሉ ላይ ለኛ ብሎ የተሸከመው የመርገም ምልክት የነበረውን መርገሙን እሱ ተሸክሞ እኛ ነፃ ያደረገና አምላክ እሱን ያሰብን ዛሬ መስቀሉን ስናከብር ደስታ ይሰማናል ሁልጊዜም አምላካችን በልቦናችን ስለ መስቀሉን ይሳልብን እንድንድንበት እግዚአብሔር አምላክ ያርግልን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑለ ባህሪ እግዚአብሔር አምላክ ክብር ምስጋና ይሁን ወስብሐት ለእግዚአብሔር
Bye.
Meskelu abre hal kullu Meskelu kullu abre Meskelu kullu abre Meskelu abre hal kullu Meskelu kullu abre Meskelu abre hal kullu Meskelu kullu abre Meskelu abre hal kullu Meskelu kullu abre Warinu Meskelu Warinu Meskelu Meskelu abre hal kullu Meskelu kullu abre Meskelu abre hal kullu Meskelu kullu abre Meskelu abre hal kullu Meskelu kullu abre Meskelu Warido Meskelu Meskelu abre hal kullu Meskelu kullu abre Meskelu abre hal kullu Meskelu kullu abre Warido Meskelu Warido Meskelu I'm gonna make it.
ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ በማይድ ምድር ሞገስ ሆንከን አላችን በዓላችን እንድናከብር ስለረዳህን ይህን ጸጋና በረከት በየሄድንበት ሁሉ እየተከተልክ ስለምትሰጠን ከልባችን እናመሰግናለን። ቅዱስና አምላካችን እግዚአብሔር ሆይ ለዛሬ እንዳደረስከን ሁሉ
በዚህ ከተሰበሰቡት ሁሉ የሚጎድን ሳይኖር የሚጨመር እንጂ ለዛሬ አመት በሰላም በሕይወት በጤና እንድታደርስልን መንጋህን እንለምንሃለን፣ እንማጸንሃለን። ትልልቆችንም ትንንሾችንም በክንፈረ ረድኤትህ ጠብቀህ ለሚመጣው ዓመት አድርሰህ ስምህ እንድንጠራና እንደ ዛሬ ሁሉ ከፍ ከፍ እንድናደርግህና በዚህ ቦታ ተገናኝተን እንድናመልክህ ቅዱስ ፈቃድህ ይሁንልን። አምላካችን እግዚአብሔር ሆይ ይሄ በዓል እንዲከበርና በዚህ ሁኔታ በአማረው ሁኔታ በመከበርክበት ሁኔታ እንዲፈጸም በጉልበታቸው በእውቀታቸው በገንዘባቸው ሁሉ ያገለገሉትን ምዕመናን ምዕመናት አብዝተህ ባርካቸው፣ ቀድሳቸው፣ ለሚመጣው ዓመት በደስታ ከመሰረታቸው አድርሳቸው። አምላካችን እግዚአብሔር ሆይ በቀናሽ በጸናሽ በተረዳሽ በተዋህዶ ሃይማኖታችን አስንተህ እስከ መጨረሻ ጠብቀን። ይህ ዓመት አዲሱ የያዝነው ዓመት የንስሐ የቅድስና የወንጌል አንተ የምትከብርበት ሥራ ሁሉ የሚበዛበት ዘመን ይሁንልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ሞአሚ እህታችን ቅድስት ድንግል ማርያም ሆይ በመላእክት ቅዱስ ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ልመኝልን፣ ኃጢአታችንን ያስተሰርይልን ዘንድ ለዘላለም አሜን። ወደ የቤታችሁ በሰላም ያደርሳችሁ፣ ለዓመቱ እንዲሁ ጠብቆ ያደርሳችሁ። እግዚአብሔር ከሁላችሁ ጋር ይሁን። ሌሊቱ ይባርክልን፣ ማይሰራ ኃጢአት እግዚአብሔር ይርታ። Amen.